ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጆን ተሻግሮ ከእጆ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። ስሜ ወይዘሮ የትናየት አስራት እባላለሁ። የፍቃድ ዲተርጀንት ባለቤት ነኝ። በኮንስትራክሽን ዙሪያ ሰራ ነበር። የኮንስትራክሽን እቃዎችን በማከራየት እንደሱ ነበር የምሰራው። ኮንስትራክሽን እየቀዘቀዘ መጣ። የእቃዎች የብረት ምናምን መወደድ። ከዛ በቃ ሌላ ሁለተኛ ስራ እንደሚያስፈልገኝ አምን ነበር። አላቂ በሆኑ ስራዎች ላይ መስራት የተሻለ ትርፋማ ያደርጋል ብዬ ሳስብ የፈሳሽ ሳሙና ማምረት ወደ ሳሙናው ከመግባቴ በፊት እንደ አዲስ ቢዝነስ አዲስ ፕላን ለማውጣትም ስራውንም በሰፊ ለመስራት ስላሰብኩኝ ወደ አዲስ እይታ ሄጄ ከአዲስ እይታዎች ጋራ ኮርስ ወስጃለሁ። በጣም ትልቅ ነገር በጣም ብዙ ማለት በቃ እኔም አላቀው ኮንስትራክሽንን ብሰራ በፊት በቢዝነስ ውስጥ ያሉትንም አላቃቸውን አዳዲስ ሐሳቦች ከነሱ አግኝቻለሁ። በጣምም አግዞኛል። ፍቃድ ሲጀምር ያው እንደነገርኩ እንደ አዲስ የኮንስትራክሽን ስራ ሲቀዘቅዝ እንደ አዲስ የጀመርኩት ስራዬ ነው። ጠቅላላ የጽዳት ስራዎች ሳሙናዎችን እንሰራለን። የፈሳሽ ሳሙና በእጅ በእቃ የልብስ ዲቶል አለን በረኪና። አሁን ደግሞ ደረቅ አጃክስ ማምረት ጀምረናል። ይሄንን ነው የምንሰራው። አቀባበሉ ጥሩ ነው። በጣም ትልቅ ስራ ሰፋ አድርገን የምንሰራው ጽዳት ላይ ላይ ጥራት ላይ ስለሆነ ጥሩ ነው። አቀባበሉ ጥሩ ነው። እንሰራለን እግዚአብሔር ይመስገን። አቅርቦት ላይ ሁሉ ቦታ ላይ አይገኝም። የመጀመሪያው ገበያው ላይ ትልቅ ችግር አለ። ገበያ ሰብሮ መግባት የሚባለው ነገር ላይ ትልቅ ችግር አለ። ጥራትም ያለው ጥራትም የሌለው ብዙ በቃ በጣም በብዛት የሚሰራ ስራ ስለሆነ ጥራትን ጠብቀ ስትሰራ ትንሽ ቻሌንጅ አለ። ፍቃድ የሚለየው ነገር ጥራት ነው። እንደመነሻም በቃ መንጥግም ያደርሰኛል ብዬ ያሰብኩት ጥራት ላይ መስራት ነው። በቃ ጥራት ያለው እቃ ሰርቼ ከኔም የገዙት ሰዎች በጥራቱ በእቃው ተደስተው ነገ ላይ በቃ በጣም ትልቅ ስራ እንዲሆንልኝ ስለምፈልግ ጥራት ነው። በቃ ፍቃድ ሲታሰብ ጥራትን አብረው እንዲያስቡልኝ ኳሊቲውን የጠበቀ ስራ መስራት ነው የምፈልገው። አብዛኞቹ በጣም ለሆስፒታል ለሆቴሎች ምናምን እንሰጣለን። ጥሩ ነው፣ አስተያየታቸው ጥሩ ነው። ከተመሰረተ ወደ አመት ከ3 ከ4 ወር እየሆነው ነው። በጣም ትልቅ ቻሌንጅ ሆነብኝ ገበያን ሰብሮ መግባት በጣም እሱ። ሌላው ደግሞ የኬሚካል መወደድ ደግሞ ሲባል እንዲህ በትንሹ አይደለም፣ በቃ በእጥፍ ኬሚካል ይወደዳል። ተወዶም ለመግዛት ደግሞ ስትፈልግ እጥረት አለ፣ በጣም የኬሚካል እጥረት አለ። ይሄ ሁለቱ በጣም ቻሌንጅ ነው። በቃ የሆነ ነገር ላይ ቀን ላይ ይስተካከላል ብዬ ስለማስብ እታገላለሁ። ኬሚካሉንም ቢወደድ ማቆምን ሳይሆን የራሴን ትርፍ እየተውኩ ስራዎችን ማስቀጠልን ስለማስብ እንጂ በጣም ኬሚካልም ችግር አለ። ጀሪካን በጣም ችግር አለ። ጀሪካን የማግኘት ገበያውን እንደነገርኩ ሰብሮ መግባት በጣም ይከብዳል። የማርኬት ሲስተም አብዛኛውን በራሴና ባለቤት ያግዘኛል። እየዞርን አብዛኛው ቦታ ላይ ራሳችን እየዞርን እቃዎቻችንን እየሰጠን እንደ ናሙና እሱን አይተው እንዲጠሩ ጨረታዎችን በመወዳደር ምናምን ነው የምናደርገው። ግን አሁን ከአዲስ አበባ አላለፍንም። አዲስ አበባ ላይ ነው ይሄንንም እየሰራን ያለን። ፍቃድን የትንጠብቀው ብችል በመላው አፍሪካ ወይንም በመላው ዓለም። አሁን ላይ ግን እንደ ቅድጅ ያስኩትኝ ድፍን ኢትዮጵያ ላይ ወደ ክፍለ ሀገርም ተሰራጭቶ ሰው ሲፈልግ በየአቅራቢያው እንድገኝ ብራንቾችን ማብዛት በጣም ፈልጋለሁ። ስንት ሰራተኞች አሉሽ? በቋሚነት 5 አሉኝ። ተመላልሰው ደግሞ የሚሰሩ ስራ ሲበዛብኝ 3 ልጆች አሉኝ። አብረው መስራት ለሚፈልጉ ሰዎች በሩ ክፍት ነው። ማንኛውም የትኛውንም ግለሰብም ድርጅቶችም የክፍለ ሀገር ላይ የሚሰሩ ካገኘው ደስ ይለኛል። ጥራት ላይ ምንም በቃ ማልደራደርበት ነገር ነው። በቃ ጥራቱን ይዤ ነው ትልቁ መሰረቴ ጥራቱ ስለሆነ እሱ ላይ ምንም ችግር የለም። የመጀመሪያው ለስራ መፈለግ ነው። በቃ ይሄን ስራ መስራት ነው ይፈልጋለሁ። ሰው ሲሰራ የሚፈልገውን ስራ መሆን አለበት። ሲቀጥል ደግሞ በቃ እችላለሁ ነው። የሆነ ቻሌንጅ ሲመጣ መተው ሳይሆን በቃ ይሄን ቻሌንጅ አልፌ አሸንፋለሁ፣ ያሰብኩበት ጋር እደርሳለሁ
ብሎ በቃ ሰው ስራው ላይ ተስፋ ለመቁረጥ የሆነ የሚመጣ ነገር አለ ግን ያ ነገር አልፎ ስኬት እንደሚገኝ በጣም ማሰብ ያስፈልጋል በቃ ዛሬ ካልሆነ ነገ አይሆንም ሳይሆን ነገ ተሻለ እንዴት አድርጌ ያሻሽለዋለሁ እንጂ የወደቁበትን ያያሰቡ ማሻሻያ ነገሮችን መፈለግ እዛው በቃ ስራ ይሰራል ግን መፈለግን ይፈልጋል ያው ሰው ይሄን ስራ የሚሰራውን ስራ ፈልጎ መስራት ተለምዶ ይሆን ሴቶች ብዙ ጊዜ ቤት መቀመጥን የሚፈልጉት እንጂ በቃ ሰው ሰራለሁ ብሎ ከፈለገ የማይሳካ ነገር የለም በቃ ሁሌ መስራትን መፈለግ እኔ እችላለሁ ብሎ ራስን ማሳመን እኔ እችላለሁ ይሄን መስራት እኔ እንደሱ ነው ሁሌ ሐሳብ እችላለሁ በቃ መስራት እችላለሁ ያሰብኩበት ቦታ ደግሞ እንደምደርስ በጣም እርግጠኛ ነኝ በቃ ሰርቼ እኔ የፈለኩት ቦታ ጥግ እንደምደርስ ይሄንን ሰው ሁሌ ልቡ ማስቀመጥ ይፈልጋል ትንሽዬ ነገር ስትገጥመው ወይ አልሆነልኝም ከማለት ይልቅ ነገ የሚሆንበትን መንገድ ማሰብ የተሻለ ነው እነሱም እንደዚህ ቢያደርጉ ከኔ ተሻለም እንደሚሰሩ ተስፋለኝ የትገኛለሽ ከሆነ ቤተል ሚካኤል ግቢ ውስጥ ይገኛለሁኝ ስልክ ቁጥርም አለኝ 0911 88 7996 ፍቃድ ዲተርጀንት ይህ የአዲስ እይታ የዩቱዩብ ቻናል ነው አዲስ እይታ ተደራሽነቱን በማስፋት እነሆ ደጆን ተሻግሮ ከእጆ ደርሷል የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ ቤተሰብ እንሁን ይላል ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት